በእውነቱ ከሆነ ይሄ ሰው ይችን ሌምቦ ተደግፎ መነሳት ይቅርና በአይኑ ማይቷት ላያውቅ ይችላል። እዚህ ላይ የምታዩት የፎቶሾፕን ልዩ ጥበብ ነው። እዚህ ላይ ያደረገው የሰውየውን ፎቶ ብቻ ነጥሎ በመውሰድ መኪናዋ ካለችበት ቦታ መውሰድና ሁለቱ ፎቶዎች እንዲመሳሰሉ ማድረግ ብቻ ነው። እናም ከዚህ የተሻሉ የፎቶ ጥበቦችና ማኒፑሌሽን ስራዎች ባሉበት ዘመን ቀጥ ብሎ የተነሳን ፎቶ የጀርባ ከለሩን ነጭ ማድረግ በጣም ቀላሉና ቀላሉ ስራ ነው። ምክንያቱም አሁን ላይ ያሉ ብዙ ሶፍትዌሮችና ዌብሳይቶች ሰውየውን ከጀርባ ቀለሙ ጋር ያለውን ልዩነት አውቀው በቀላሉ ማስተካከል ይችላሉ። የፎቶአችሁን የጀርባ ባክግራውንድ ከለር ነጭ ለማድረግ በጣም ቀላሉ መንገድ ኢንተርኔት ላይ ትሄዳላችሁ። ጉግል ላይ ገብታችሁ remove.bg change background ብሎ ሰርች ማድረግ። ይሄ ዌብሳይት ካዩዋቸው ዌብሳይቶች ውስጥ በብዙ መመዘኛዎች ለኔ በጣም ምርጡ ነው። ከዚህ በኋላ የሚጠበቅባችሁ አፕሎድ ኢሜጅ የሚለውን በመጫን የምንፈልገውን ፎቶ እናስገባለን። ከዚህ በኋላ የእኛን አካልና የፎቶውን ጀርባ መለየት የዌብሳይቱ ስራ ነው። እንደዚህ በደንብ ነጭ ቀለም ካላደረገላችሁ ባክግራውንድ ከለር የሚለውን ነክተን ከተደረደሩት ቀለሞች ውስጥ ነጭ ቀለምን እንመርጥለታለን። በመጨረሻም ዳውንሎድ የሚለውን ነክተን ፎቶ ማውረድ ነው። የዚህን ያህል በጣም ቀላል ነው። ነገር ግን የጀርባ ቀለሙን አስተካክላችሁ የፎቶ መጠኑን ቀንሳችሁ ስፋቱን 600 በ600 ፒክስል አድርጋችሁ እንደዚህ አይነት መልእክት ካያችሁ አንድ የመረጃ ክፍተት አለ ማለት ነው። በተለይ ይሄኛው ስህተት ጎልቶ የሚታየው በሴቶች ላይ ነው። እዚህ ላይ የምታዩት የዲቪ ፎቶ ብሉፕሪንት ነው። ከዚህ በፊት እንዳልኳችሁ የዲቪ ተመዝጋቢው ሰው የጭንቅላት ስፋት ከፎቶ ከ50 እስከ 69% ብቻ መሆን ይጠበቅበታል። ይሄ ማለት ግን ጸጉሩንም ጨምሮ ማለት ነው። ለምሳሌ ይሄን ፎቶ ተመልከቱ። የአንድ ሰው ጭንቅላት እዚህ የምታዩት አረንጓዴ ክብ ውስጥ መግባት አለበት። ባለፈው የለቀቁትን ቪዲዮ ካያችሁ እዚህ ላይ የምጠቀመው መንገድ ባትከተሉም በትክክል ይሰራላችኋል። እናም ይህን ፎቶ በደንብ ስናየው ችግሩ ያለው ጸጉሩ ላይ ነው። የፎቶ ማረጋገጫው ሶፍትዌር የሚያውቀው ደግሞ ከነጭ ቀለም ውጭ ያሉ ቀለሞች በሙሉ የሰው አካል ናቸው ብሎ ነው። ከዛ ውጭ ይሄ ጸጉር ነው፣ ይሄ ፊት ነው ብሎ በፍጹም ሊያልፋችሁ አይችልም። ተመልከቱ። ለምሳሌ ይህንን ፎቶ ማረጋገጫ ውስጥ ባስገባው 69% የሚለውን መልእክት ያመጣልኛል። ነገር ግን ያንን ፎቶ ጸጉሩን ብቻ ቀንሼ ባስገባው በትክክል ይቀበለዋል። ስለዚህም ጸጉራችሁን በትክክል መሰብሰብ ይኖርባችኋል። ይሄ ወደ ጎን የሚበተነውን ጸጉራችንንና ወደ ላይ የምናቆመውን ጸጉራችን ሁለቱንም የሚመለከት ነው። ስለዚህ የዛሬ ቪዲዮ የብዙዎችን ጥያቄ ይመልሳል ብዬ ተስፋ አደርጋለሁ። ምናልባት ይሄን መንገድ ተጠቅማችሁ ችግሩ ካልተቀረፈ ኢንቦክስ ውስጥ 69% ብላችሁ ቴክስት አድርጉልኝ፣ ወደ ቴሌግራም ይመራችኋለሁ። እዛ ላይ አብረን የምናስተካክለው ይሆናል። እዚህ ላይ ያያችሁትን ፎቶ ለማስተማሪያነት እንድጠቀም የፈቀዳችሁልኝ የቲክቶክ ቤተሰቦችንም አመሰግናለሁ። በተጨማሪም ሜሴጅ ልካችሁልኝ ቶሎ ያልመለስኩላችሁ በጣም ስለበዛብኝ ነው። በተቻለ መጠን በፍጥነት ለመመለስ ሞክራለሁ። ዚዙድ ሜክስ ነኝ። ባባይ